ሰላም ጤና ይስጥልን ክብራትና ክብራን እየተወደዳችሁ የአህዱ ቤተሰቦች የሸጋ ጨዋታ ጀምሯል። ሸጋ ጨዋታ ሁል ጊዜ እንደምናደርገው ሸጋ ሸጋውንና ቆንጆውን ነገር እናቀርበት ነው። በተለይ ደግሞ አሁን ያዝነው በታዳጊ ትውልዶች ላይ እየሰራን እንገኛለን። ዛሬ ለየት ባለ አቀራረብ ለየት ባለ መሰናዶ እዚህ ስቱዲዮስ በመምጣት በእውነት ከኛ ጋር ጥሩ ጊዜ የሚያሳልፉ እንግዳሉን። ወደ እንግዳችን ከመሄዳችን በፊት አንዳንድ ነገር እንበልና ስለ እንግዳውም ራስ ማስታወቅ ስላለብን እንቀጥላለን። እንግዲህ የዛሬ መሰናዶችን የሚሆነው እንግዲህ በተለይ ደግሞ በዚህ በሳይንስና ቴክኖሎጂ ላይ ያተኮረ መሰናዶ ይሆናል። ይህን መሰናዶ በመምራት ሳሙኤል ገረሞ ከእናንተ ጋር እገኛለሁ። እዚህ ሸጋ ቆይታ ተመልካቾቻችን ተመልሻለሁ። እንግዲህ ዛሬ ለየት ባለ አቀራረብ እንግዲህ እዚህ ስቱዲዮ የምናያቸው እንግዳሉን በጣም የማከብራቸው ይልቁን ደግሞ ዩኒቨርሲቲ በማርበት ሰዓት የማስተርስ ትምህርትም በተለያየ ምክንያት በማማከርና እንዲሁ ያላቸውን ነገር በመስጠት የምናውቃቸው ዶክተር ሄኖክ እዚህ ይገኛሉ። ዶክተር ሄኖክ እንግዲህ ስለሳቸው አንዳንድ ነገር ልበልና ወደ ዛሬው መሰናዷችን እንሄዳለን። ዶክተር ሄኖክ ሙልጌታ ነው ይባላሉ። ዶክተር ሄኖክ በአዲስ አበባ ዩኒቨርሲቲ ኢንስቲትዩት ኦፍ ቴክኖሎጂ በኮምፒውተር ምህንድስና ረዳት ፕሮፌሰር ናቸው። ዶክተር ሄኖክ የብቻ ሳይሆን ፒጂ ወይም ፖስት ግራጁዌት ምንለው ላይ በዚህ በሳይበር ሴኩሪቲ እና በአርቲፊሻል ኢንተለጀንት ላይ በኮኦርዲኔተር ሆኖ እየሰሩ ይገኛሉ። በተለይ ደግሞ አራቱም ሀገራችን ክፍል ላይ እሳቸውን የማያውቅ የኮምፒውተር ሳይንስ ተማሪ የለም። እሳቸውን የማያውቅ የኮምፒውተር ሳይንስ፣ የሶፍትዌር ኢንጂነሪንግ፣ የተለያየ በሴኩሪቲ ላይ በተለያየ ነገር ላይ የማያውቃቸው አይኖርም። በእውነት ዶክተር ሄኖክ ይህንን ወርቃማ የሆነውን ጊዜ መስዋዕት አድርገው እዚህ ተገኝተው ከኛ ጋር ለማሳለፍ ስለፈቀድኩ በእጅጉ አመሰግናለሁ። አንተም ማለት እችላለሁ መምህሬ ስለሆንክ ዶክተር ሄኖክ ይህን አክብረህ በእውነት እዚህ ይልቅም ደግሞ ትውልድ ግድ ይለኛል ይህንን ትውልድ ማየት እንፈልጋለሁ እና ኢትዮጵያን ለማሻገር ደግሞ ትውልድ ላይ መስራት እንዳለብን አምነን በሳይንሱም በቴክኖሎጂውም ይህንን መሰናዶ ስለተቀላቀሉና እዚህ መጥተህ መቼም ተለይተን አታውቅም። የምናቀርባቸው ህጻናት ብዙ ጊዜ ከአንተ ጋር እንደሚገናኙ አውቃለሁ። ያን ብቻ ደግሞ ሳይሆን ለወደፊትም ደግሞ ለሀገራችን የሚጠቅሙ ስለሆኑ ይህንን መሰናዶ መርጠህ ይህንን ጊዜ እዚህ ስለመጣህ በእውነት በተሸጋ ጨዋታና በአህዱ ቤተሰቦች ስም ታላቅ ምስጋናዬን አቀርባለሁ። ዶክተር እንኳን ስለመጣህ። እንኳን ደህና ቆያችሁኝ። እኔም በአህዱ ቴሌቪዥን እና እንዲሁም በሸጋ ጨዋታ ፕሮግራም ላይ ስለጋበዛችሁኝ እንግዳ አድርጋችሁ በተመልካችና አድማጭ ስም አመሰግናለሁ። እንግዲህ ዶክተር አሁን እንደሌላ ጊዜ የምናቀርበው ዛሬ በሰለጠኑና ዘመን መዋጀት ስላለብን ዘመንን የዋጀ የመረመረ የሰለጠነ ትውልድ መስራት ስላለብን ከዛ አንጻር በዚህ በሳይንስና ቴክኖሎጂ በተለይ ደግሞ በዚህ በኮምፒውተር ምህንድስናው በኮምፒውተር ሳይንሱ በተለያየ ነገሩ ላይ ትኩረት አድርገን ዛሬ ውይይት እናደርጋለን። ለዛ አንድ መግቢያ እንደሚሆነኝ ሁልጊዜ እንደምናደርገው እንግዲህ ስለ እምቅ ኃይል ነው የምናወረው። መቼም እምቅ ኃይል የሌለው ነገር የለም እና አንዳንድ ሰዎች ሲጽፉ ስለ እምቅ ኃይል ወይ ደግሞ ፖቴንሻል የምንለው እምቅ ኃይል ማለት የተኛ ክህሎት የተከማቸ ኃይል ነው ይላሉ። አንዳንዶቹ ሊቃውንቶች ደግሞ እምቅ ኃይል ማለት ጥቅም ላይ ያለዋለ ጥንካሬ ነው ይላሉ። አንዳንድ ሊቃውንቶች ደግሞ በአግባቡ ያልተጠቀምበት ስኬት ነው ብለው ይተርካሉ የስኬት ሰዎች። አንዳንዶቹ ደግሞ የለም እምቅ ኃይል የምንለው ወይም ፖቴንሻል የምንለው ድብቅ ተሰጦ ተግባራዊ ያልሆነ ጥቅም ላይ ያለዋለ ተሰጦ ብለው ይተረጉሙታልና መቼም ዛሬ በዚህ በሸጋ ጨዋታ ላይ የምናወራቸው እንዲህ ካሉ ህጻናት ላይ ያው ሀገራዊ ሙያዊም ኃላፊነትም ስላለብህ ዶክተር በዚህ ዙሪያ ላይ ነው የምንጠይቀውና እስቲ መጀመሪያ መግቢያችንን እስቲ ስለ ትውልዱ እናውራ። ስለ እምቅ ኃይል ስላላቸው ትውልዶች እንዴት ነው ማሻገር የምንችለው? እምቅ ኃይሎቻቸው እንዲጠቀሙ ታዳጊ ህጻናትን ምንድን ነው ማድረግ ያለብን? አሁን ሀገራችን ከመቼውም ጊዜ በላይ ህጻናት ላይ መስራት አለብን። ለዚህ ነው እኛም ሸጋ ጨዋታ ብለን እነዚህን ታዳጊ ህጻናት ላይ እየሰራ እንገኛልና እሱን እንበልና ወደ ሰፊው መሰናዶ እንሄዳለን። ዶክተር እሺ፣ አመሰግናለሁ። እምቅ ኃይል የምንለው አክቹዋሊ የሰው ልጅ ሲፈጠር አንድ ትንሽ ምሳሌ ልስጥ። በጭንቅላታችን በጣም በቢሊየንስ ኦፍ ኒውሮኖች አሉ። የሰው ልጅ አይምሮ የተገነባው በቢሊየንስ ኦፍ ኒውሮኖች ናቸው እና አንዷ ኒውሮን የአንድ ፋብሪካ በላይ ፕሮሰስ ማድረግ የሚችል ካፓሲቲ አላት ወይም አቅም አላት። ስለዚህ ይህንን በቢሊየን ብታባዘው ምን ያህል እንደሆነ መገመት እንችላለን። ግን አብዛኞቻችን ከተወሰኑ ዓለማችንን ሊቀይር በሚችል መልኩ ከሰሩ ሰዎች በስተቀር ብዙዎቻችን ያንን እምቅ ኃይል ወይም ፖቴንሻል አውጥተን ለመጠቀም አልቻልም። በጥቂት ሰዎች
አቅም ግን ዓለም ተለውጣለች አቅጣጫዋን አካሄዷን ዓለም ለውጣለች ስለዚህ በዚካሊ በጣም ትልቅ የሆነ ፖቴንሻል የሰው ልጅ አለው ትልቅ ምቅ ኃይል አለው ቅድም እንዳልኩ ስለ አርቲፊሻል ኢንተለጀንስ በኋላ እናወራለን ይሄ ነው ኮንሰፕት ሐሳቡ ይሄ ነው ከዚህ ነው የተወሰደው ስለዚህ ስፔሻሊ አሁን በእኛ ሀገር ያሉ ታዳጊዎች በዚህ ዘመን አክሰሱም አላቸው ቴክኖሎጂው እና ብዙ እቅትም ችሎታውም አላቸው ከምን በላይ ደግሞ ኮንሰንትሬሽን እና ትኩረት አላቸው ኃይል እምቅ ኃይል ችሎታ ስንል ትኩረት ትምህርት ማለት ትኩረት ወይም ኮንሰንትሬሽን ነው ትኩረት ከሌለህ ምንም አትሰራም ትኩረት ካለህ ኮንሰንትሬሽን ካለ ፎከስድ ከሆንክ ብዙ ስራዎችን መስራት ይችላል እና ብዙ ካየን ካራታችን ልን ካየን ትኩረት ባልነበረን ሰዓት ያልሰራናቸው ብዙ ስራዎች አሉ በምንሰራው ስራ ላይ ትኩረት ባለን ሰዓት ደግሞ እጅግ በጣም ብዙ ነገር ለውጥ የሚሽል ስራዎችን ሰርተናል እና ፖቴንሻል አቅምን ከትኩረት ጋር አቀናጅቶ መስራት የሚችል ትውልድ አለን አሁን በአሁን ሰዓት በተለይ አሁን ወጣት ልጆች ቴክኖሎጂ ጋርም አክሰስም ስላላቸው ያንን አክሰስ እየተጠቀሙ ከኮንሰንትሬሽን ጋር ከትኩረት ጋር ከዲተርሚኔሽን ጋር ከኪዩሪሲቲ ጋር ከፍላጎት ጋር ትልቅ ስራን መስራት የሚችሉ ልጆች እያየን ነው በተለያዩ ሚዲያዎች በሜንስትሪም ሚዲያና በኢንፎርማል በሆኑ በሶሻል ኔትወርክም እያየናቸው ነው እነሱን በጣም ተንከባክበን እንደ ሀገር ሚያስከቻለን ብዙ ኢኖቬቲቭ አይዲያ ማውጣት እንችላለን ከነዚህ ልጆች ማለት ነው መቼም በልጅነት መቼም ያስተራደጋልና አሁን እንግዲህ የዚህ የሽጋ ጨዋታ መሰረታዊ ዓላማ ልጆችን ሽጋ ትውልድ ማበረከት ነው አሻግሮ የሚያዩ ቅድም እናነሳቸው በጣም የረቀቁ ሳይንሶች በኋላ ላይ እናወራቸው አሉ ከሳይንሱ ዘርፍ አንጻር ግን አሁን ሀገራችን ከመቼም ጊዜ በላይ ትውልድ ላይ መስራት እንዳለብን እውን ነው ከዚህ አንጻር እስካሁን ያልሰራናቸው ብዙ የቤት ስራዎች አሉና ይሄን የሚከታተሉ ሽጋ ቤተሰቦች አሉን እግረ መንገድን በዚህ ላይ እንዴት ነው መጠቁማቸው ነገር ካለ እንጠቁምና ወደ ዋናው እንሂድ እሺ እንደ ሀገርም እንደ ቤተሰብም ስናየው እንዳልነው በጣም ተሰጥኦ ያላቸው ልጆች አሉ ተሰጥኦ የሌላቸውንም ተሰጥኦአቸውን ኤክስፕሎይት አድርገው መጠቀም እንዲችሉ እንደ መንግስትም እንደ ቤተሰብም እንደ ግለሰብም ብዙ ነገር ማድረግ ይቻላል ነው የመጀመሪያው አክቹአሊ ካሪኩለም ላይ አሁን በቴክኖሎጂ ላይ ያወራን ስለሆነ ለምሳሌ ካሪኩለም ላይ ከመጀመሪያ ሲጀምሩ አሁን ቴክኖሎጂ ነው ለወደፊት ማንኛውም ሰው ያለ ቴክኖሎጂ ምንም ማድረግ አይችልም አሁን እንደ ዴቨሎፐር ካንትሪ ላይክ አሜሪካን ብናያቸው ምናልባትም በተወሰኑ አመታት ውስጥ አይሲ ኢምፕላንት ይደረጋል ሲስተማቸው ውስጥ እና ሜዲካል ትሪትመንት ከፈለጉ ህክምና ከፈለጉ ኢንፎርሜሽናቸው ከዛ ኮምፒውተር ነው ከሆስፒታሉ ሰርቨር ጋር እየተገናኘ ሂስትሪያቸውን የሚያነበው ሱፐርማርኬት ገብተው ማርኬት ማድረግ መገበያት ከፈለጉ ከዛ ጋር ትራክ ስለዚህ ሁሉ ነገር የሚኖረው በዛ ኮምፒውተር ውስጥ ነው ያ ኮምፒውተር ከሌለ ከዛ ሲስተም ተውጣለ መኖራት ይችላል ማለት ነውና ግሎባላይዜሽኑ ደግሞ ወደዛ ያመጣን ነው ሁላችንም ከቴክኖሎጂ ውጪ መሆን አንችልም እያንዳንዱ ነገር ኦንላይን የሆነ ቴክኖሎጂን ኢምፓወር ያደረግን ነው የሚሆነው ስለዚህ ያ ከሆነ አንድ ሰው ትልቅ ሆኖ አድጎ ወደ ቴክኖሎጂ ብናመጣው ቻሌንጅ አለው ብዙ ቴክኖሎጂን አዳፕት አድርጎ ስራውን እንዲሰራ ስለዚህ ህፃኖች ልጆች ጋር ብንሰራ በካሪኩለም ለምሳሌ ዲግሪዎች ላይ ኤሌመንተሪ ላይ ሃይ ስኩል ላይ ካሪኩለማቸው ላይ በተለያዩ ዲሲፕሊን ሊሆን ይችላል እኛ ግን በቴክኖሎጂ ስለምናወራ ቴክኖሎጂ ነክ የሆኑ ኮርሶችን ሰፕሊመንተሪ ቢሰጣቸው ለምሳሌ ፕሮግራሚንግ ላንጉጆች የተለያዩ ፕሮግራሚንግ ላንጉጅ ከዛ ጀምረን ብናሳያቸው አይሲቲ የሆኑ ሪሌትድ የሆኑ ቴክኖሎጂዎችን ኢኖቬሽኖችን ሰፕሊመንተሪ በሆነ መልኩ እያደገፍን ብናስተምራቸው ዩኒቨርሲቲ ሲገቡ ኢኖቬተር ይሆናሉ አዲስ ሀሳብ አምንጭ ይሆናሉ ምክንያቱም አሁን እያየነው ያለነው ለምሳሌ የተወሰኑ ተማሪዎች ድሮስ አስተምራቸው ሃይ ስኩል ፕሮግራሚንግ ላንጉጅ የተማሩ ቴክኖሎጂን አውቀው የገቡ ተማሪዎች ዛሬ ትልቅ ደረጃ ደርሰዋል ፈጣሪ ሆነዋል ሃይ ስኩል ላይ ደግሞ ምንም ሳያውቁ ዩኒቨርሲቲ ገብተው ከዛ ፍሮም ዘ ስክራች ከመጀመሪያው ሲጀምሩ ጊዜያቸውን የሚያባክኑት እነዛን ቴክኖሎጂዎች በማወቅ ላይ እንጂ በመፍጠር ላይ ሆነ ስለዚህ ከታች እያወቁት ከሄዱ ቴክኖሎጂው ወደ ሃይ ስኩል ዩኒቨርሲቲ ሲገቡ ፈጣሪ እየሆኑ ይሄዳሉ ያወቁትን ነገር እየፈጠሩ ይሄዳሉ እድሜያቸውንም ኦፕቲማሊ ወይም በተመጣጠነ መልኩ ሊጠቀሙበት ይችላሉ ማለት ነው ስለዚህ እንደ መንግስት ኢንኩቤሽን ሀቦች መፍጠር ሴንተር ኦፍ ኤክሰለንስ መፍጠር ለምሳሌ በአርቲፊሻል ኢንተለጀንስ በሳይበር ሴኩሪቲ በሌሎች ኢኖቬቲቭ የሆኑ ቴክኖሎጂዎች ላይ ሴንተር ኦፍ ኤክሰለንስ መፍጠር እንደዚህ ኤክስትራኦርዲነሪ የሆኑ ተማሪዎችን እየሰበሰቡ ከዚህ በፊት ተናግሬ ያለው እየሰበሰቡ እነሱን ከኖርማል ከፎርማል ካሪኩለሙ ወጣ ባለ መልኩ እውቀታቸውን ችሎታቸውን ኤክስፕሎይት አድርገው እንዲጠቀሙ
ምቹ ሁኔታ መፍጠር ቤተሰብም እርዳታ ማድረግ ችሎታቸውን ተሰጧቸውን ይያዩ በዛ እንዲቃኙ ማድረግ አክቹዋሊ እንደዛ ስንል ሜንስትሪሙን ተመርቱን ሳይተው በዛ ደረጃ ብናደርገው እንደ ግለሰብም እንደ ቤተሰብም እንደ ሀገርም መንግስትም በስትራቴጂው በፖሊሲው ቀርጾ ኢኖቬሽን ኤንድ ሳይንስ ሚኒስቴር አለ እንደ ትልልቅ ሚኒስትሪ ኦፊሶች አሉ እነሱም purposely ይሄንን ስራ አድሬስ የሚያደርግ ከዚህ በፊት በቴሌቪዥን እንሰማለን ግን practically መሬት ወርዶ የተሰራ ስራ ብዙ አናይ ስለዚህ rigorously እንደ መንግስትም ትልቅ ትኩረት ተሰጥቶት በጀት ተመድቦ እነዚህ ልጆች እየተንከባከቡ ችሎታቸውን ኤክስፕሎይት እንዳያደርጉ ከኖርማል ካሪክለም እየወጡ ኤክስፕሎይት ቢያደርጉ የተሻለ ውጤት ይገኛል ብለን እናስባለን ምክንያቱም ዓለም የሚያሳየን ይሄንን ነው ብዙዎቹ ፈጣሪዎች አብዛኛውን ጊዜ በኖርማል ካሪክለም እየወጡ አይደሉም ምናልባት ዩኒቨርሲቲ ጆይን እያደረጉ አንድ ሴሚስተር ተምረው እየወጡ ማክ አፕል ብናይ ማይክሮሶፍት ብናይ ሌሎችንም ብናያቸው ፈጣሪ የምንላቸው እነ ቶማስ ኤዲሰንም ከዛ ጀምረን ብናያቸው ከጥሩ ጀምሮ ያሉትን ፎርማል ኤዱኬሽን ውስጥ ብዙም ኢንቮልቭ አላደረጉም ግን ከዛ ውጪ ወጥተው ዓለም ሊቀይር የሚችሉ ስራዎች ሰርተዋል እና ሶሻል ኔትወርክ እና ማርክ ዙከርበርግን ብናያቸው አንድ ሁለት ሴሚስተር ተምረው ነው የወጡት ስለዚህ ሬጉላር ካሪክለም ውስጥ ኢንቮልቭ አድርገው መማር የሚችሉትን እናስተምራለን ግን ኤክስትራኦርዲነሪ የሆኑ ተማሪዎችን ደግሞ እየመለመሉ ሬጉላሩን ማድረስ እያደረጉ ለብቻቸው እንክብካቤ ቢደረግ ምናልባት እኮ 10 እና 15 ወጣቶች ኢትዮጵያ ሊለውጥ ይችላሉ ምክንያቱም የተወሰኑ ሀብሲን ለምሳሌ ብታይ ቦይንግ ካምፓኒ የዛሬ 100 አካባቢ 89 አመት አካባቢ የተመሰረተ ነው እስካሁን ድረስ 98 ቢሊዮን ዶላር ነው ካፒታሉ እና ፌስቡክ እና አሊባባን እነዚህ ብታያቸው እነ ዙከርበርግ አሊባባ እና ማይክሮሶፍት እና የአማዞን ባል ብታያቸው በ10 እና በ15 አመት ዓለምን ለውጠው የዓለምን ዳይሜንሽን ለውጠው አቅጣጫ ለውጠው እነሱ ተጠቅመው ሀገራቸውን ተጠቅመው ዓለምን ተጠቅመዋል ስለዚህ ምናልባት እኛ ሀገርም 10 እና 15 ወጣቶች በጣም ኤክስትራኦርዲነሪ ልጆች ሀገርን አይደለም ዓለም ሊለውጥ ይችላሉ ስለዚህ በማስም ባይሆን የተወሰኑትን ስፔሻል ትሪትመንት አድርገን ብንንከባከባቸው እንደ ሀገር እንደ ቤተሰብ እንደ ግለሰብ ሀገር አይደለም ዓለም የሚለወጥ ሐሳቦችን የሚያመነጩ ወጣቶች ታዳጊዎች አሉ። ይሄንን በቅርቡ ያያየን ነው። ስለዚህ ሁሉም ትኩረቱን ቢያደርግ የተሻለ ነው። ጥሩ ዶክተር ከዚህ ጋር ዶክተር ኢኖካ ያዤ መጠይቀህ ወደ ሁለተኛው ጥያቄ መጣለሁ። አሁን ብዙ ጊዜ ዩኒቨርሲቲ ላይ ስናስተምር አንድ የሚቸግረን ነገር አለ። እኔ በመሰረበት ተቋም ወይም ዩኒቨርሲቲ ብዙ የፕሮግራሚንግ ተማሪዎች ይመጣሉ እና ፍላጎትና መሆን ይለያል። ብዙ ጊዜ ሃይ ስኩል ትምህርት ቤት ላይ ስላልሰሩ ሲመርጡ ራሱ አያውቁትም። ለምንድን ነው በዚህ በሳይንስ እና ቴክኖሎጂ የምታጠኑት ብዬ እጠይቃቸዋለሁ እና ኢሜልሱን ይመልስ ትልቅ ገንዘብ ስላለው ገንዘብ ስለሚያስገኝ በተለያየ ዓለማት ላይ ገንዘብ ስለሚያስገኝ ነው ብሉት እና አገር መንገዳችን እንግዲህ ወላጆች እዚያን ትምህርት የልጆችን ፍላጎት ከማወቅ ተሰጠው ከማውጣ አንጻር ይህንን ቢሰሩ ለምሳሌ ፍላጎት ይኖራቸውና ቀድም እንዳልከው ካምፓስ ከገቡ በኋላ አብዛኛው ጊዜ የሚያጠፉት ፈጠራ ላይ ሳይሆን ትምህርቱን ከማወቅ አንጻር አሁን ፕሮግራሚንግ ላይ ይሄንን ፕሮግራሚንግና ብዙም አስተዋጽኦ ሲሰራ አይታየም ስናይ ብዙም ጊዜ ዩኒቨርሲቲ ላይና ልጆች ላይ ብንሰራ ከመአለት አንጻር ነውና ይሄን ይመረጥ ነው። ክብራትና ክብራን ተመልካቾቻችን ይሄ የምትመለከቱት ሸጋ ጨዋታ ልዩ ዝግጅት ነው። የኮምፒውተር ሳይንስ ተመራማሪ ዶክተር ሄኖጋ እጅግ በጣም ጥሩ ቆይታ ያረኩ ገኛለሁ። ቆይታቸው አይለን ሸጋ ቆይታ ተመልካቾቻችን ተመልሻለሁ። ወደ ሁለተኛው ሐሳብ ላይ እንምጣና ዶክተር ወደ ዋናው ፍሬ ነገር እንግባና እንደው ትውልድን ከመቃኘት አንጻር በተለይ ደግሞ አሁን እየተንሰራፋና እየተስፋፋ የመጣው የሳይንስና ቴክኖሎጂ አለ ወይንም በእንግሊዝኛው ይሄ ኢመርጂንግ ቴክኖሎጂ እንለዋለን እና ከዚህ አንጻር ምንድን ነው ስለዛ ምንነትና እንደው ከታዳጊ ጋር እንደው አሁን እየሰራን ያለው ትውልድ ላይ ስለሆነ ከዛ አንጻር ሲብትቃኝነን አሁን ስለ ኢመርጂንግ ቴክኖሎጂ ወይንም ደግሞ አሁን እየተንሰራፋ ስለመጣው ቴክኖሎጂ እንዴት ነው ከሀገራችን ባህል እሴትና ወጋ ይሄን ትውልድ ልናሻግረው ምን ይችላል እንዲሰራ እናርግ ምን ይችላል የሚለውን ትንሽ ቆይታ ብናረግ ብዬ ነው። እሺ አሁን እንዳልከው ኢመርጂንግ ቴክኖሎጂዎች ወይም ስቴር ኦፍ ዲ አርት ቴክኖሎጂ የምንላቸው ዓለምን እየለወጡ ያሉ ዓለም በማናቸውም መልኩ እየተጠቀመባቸው ራሳቸውንም ሀገራቸውንም ዓለምን እየለወጡባቸው ያሉ ቴክኖሎጂዎች አሉ። ለምሳሌ እንደ ከመጀመሪያው ብንጀምር ሴንሰር ዋየርለስ ሴንሰር ኔትወርክ አሉ ኢንተርኔት ኦፍ ቲንግስ ኦኬ ክላውድ ኮምፒዩቲንግ አርቲፊሻል ኢንተለጀንስ ኦኬ እና አሁን እነዚህ አይኦቲን ደግሞ ኢምፕሊመንት ለማድረግ አምስተኛው ትውልድ ያስፈልጋል። ምክንያቱም አይኦቲ ስንል በአንድ ፕሮዳክት ላይ ለምሳሌ ዲስ ዴይስ ስማርት ሲቲ መፍጠር ነው።
ስማርት የሆነ ሲቲ ስማርት የሆነ ሩም ስማርት የሆነ ክላስሩሞች ስማርት የሆኑ ቤቶችን መፍጠር ነው። እነዛ ደግሞ የሚፈጠሩ በሴንሰር ኔትወርክ ነው። ሴንሰር ኖርስ ሴንስ ነው የሚያደርጉ። ስለዚህ ከዚህ በፊት አጠቃላይ ኢንቫይሮንመንቱን ስማርት ማድረግ ነው። ኢንቫይሮንመንቱን ስማርት ማድረግ ማለት ከኢንቫይሮንመንቱ ባዮሎጂካል ፊዚካል ኬሚካል የሆነውን ኢንቫይሮንመንታችን ዩኒቨርሳችንን ኢንፎርሜሽን ከዛ ኤክስትራክት ማድረግ ነው። ዳታውን አናላይዝ ማድረግ እውቀት ፕሮዲዩስ ማድረግ ኖሌጅ ኤክስትራክት ማድረግ ተመልሰን ለኢንዲዘሩ መጠቀም ነው። ያንን ለማድረግ ቢሊየንስ ኦፍ ኢምቤድድ ዲቫይስ ትንንሽ ዲቫይሶች አሁን ኮምፒውተር ስንል ዛሬ ዴስክቶፕ ወይም ታብሌት ስማርትፎኖች አይደሉም። ኮምፒውተር ስንል የሩዝ ያህል ሳይዝ አላት የባቄላ ያህል ሳይዝ አላት ኮምፒውተር። ስለዚህ በአንድ ሰው ላይ ምናልባት እንደ ነር ፊውቸር በቅርቡ ኢቭን ዴቨሎፐር ካንትሪ ዌስተርን ካንትሪ ኢምፕሊመንት እያደረጉት ነው። በአንድ ሰው ላይ ምናልባት በጫማው ላይ በካልሲው ላይ በሱሪ ላይ በስክሪፕቶ ላይ እስከ ከመቶ በላይ ኮምፒውተሮች ይኖራሉ። ኢምቤድድ ኮምፒውተር በአንድ መኪና ላይ ሌተስት መኪና ላይ 2000 ሞዴል ብታያቸው ከመቶ በላይ ኮምፒውተሮች አሉ። በአንድ ፍሪጅ ላይ ሪፍሪጅሬተር ስማርት ሪፍሪጅሬተር ከ10ና ከመቶ በላይ ኮምፒውተሮች አሉ ማለት ነው። ኦኬ በአንድ ኤርክራፍት ላይ ወይም አውሮፕላን ላይ ከ1000 በላይ ኢምቤድድ ኮምፒውተሮች አሉ። እና ከአንድ ትሪፕ ከአንድ ቦታ ሶርስ ወደ ዴስቲኒ ሲሄድ አንድ አውሮፕላን ቴራባይትስ ኦፍ ዳታ በኮምፒውተር ቴራባይትስ ኦፍ ዳታ ማለት በጣም ከፍተኛ የሆነ ዳታ ነው። ስለዚህ ያን ነው ያን አይኦቲ የምንለው ኢንተርኔት ኦፍ ቲንግስ ነው። የሰው ልጅ ከኢንተርኔት ጋር የሰው ልጅ ከሰው ልጅ ጋር እና ዲቫይሶች ወይም ኦብጀክቶች ከኦብጀክቶች ጋር ኦብጀክቶች ከሰው ልጅ ጋር የሚያደርጉት ግንኙነት ነው ዩዚንግ ኢንተርኔት ማለት ነው። ያንን ለማሳለጥ ደግሞ አሁን ኢቭን አራተኛው ጀነሬሽን 4G LTE የምንለው ወይም አድቫንስድ 4G LTE አይበቃም። አምስተኛው ትውልድ አምስተኛው ጀነሬሽን አለ። አምስተኛው ጀነሬሽን ላይ በጣም ከፍተኛ የሆነ ባንድ ዊድዝ ያለው ከ10 ጊጋባይት ፐር ሰከንድ ዳታ ሬት በላይ ያለው ሪስፖንስ ታይሙ ፍጥነቱ በጣም ከፍተኛ የሆነ ስለዚህ በዚህ ነው የምናሳልጠው። ኔትወርክ ፓራዳይሙ ተለውጧል። ሶፍትዌር ዲፋይንድ ኔትወርክ የሚባል አርቲፊሻል ኢንቴሊጀንስ አለ። እነዚህን ሁላ ደግሞ የሚያሳልጥ ወይም የሚጠበቀውን የሚያካሄድልን ሳይበር ሴኩሪቲ አለ። ስለዚህ ቴክኖሎጂ በጣም እየተራቀቀ እየተመጋገበ እየሄደ ነው ያለው። ይሄንን ትውልድ በዚህ ቴክኖሎጂ እና በዚህ እውቀት ካልተቃኘ መጨረሻ ላይ እንዴት አድርገን ሕክምናውን፣ ፋይናንስ ፊርሙን፣ ሌሎችንም እንዴት አድርገን ማሳለጥ እንችላለን? ከቴክኖሎጂ ውጪ ከሆነን ከሌላው ዓለም እንለያለን ማለት። ስለዚህ ትውልዱንም በዚህ እየቃኘን ቴክኖሎጂ በሚሄድበት እየቃኘን በትምህርት በከሪክለም በሌሎች ነገር እያደረግን ወደዚህ ማምጣት አለብን ነው። ኢመርጂንግ ቴክኖሎጂ እንግዲህ ቅድም እንዳልከው ቴክኖሎጂ እየተንሰራፋ ይመጣልና እንዲሁ መነሻችንን ከሀገር ከማድረግ አንጻር ልጆችም ሀገራቸውን እያወቁ እንዲሄድ ቅድም እንዳልኩ በኢትዮጵያ የተቃኘ ቴክኖሎጂ ጥሩ ነው እና ይነሳና ያ ታሪክ ኢትዮጵያን ኢንክሉሲቭ ያደረገ አይደለም። ለምሳሌ ይሄ አግራሪያን ምንድን ነው ይሄ የአግሪካልቸር ሪቮሉሽን አለ፣ የኢንፎርሜሽን ሪቮሉሽን አለ፣ የኢንዱስትሪ ሪቮሉሽን አለ እና የኖሎጂ እንደዚህ ብሎ ያስቀምጠዋል። ጥሩ ነው፣ ብዙ ተቃውሞ የለንም። ነገር ግን ኢትዮጵያን ሳይነኩ መሄድ አይከብድም። እንግዲህ 5000 ዓመት ታሪክ ያላት ሀገር ለቴክኖሎጂ ስልጣኔ አሁን ለደረስንበት አሁን ለተንሰራፋው ቴክኖሎጂ አስተዋጽኦ አላደረገችም ማለት ምናልባት የኢትዮጵያን ውለታ መካድ አይሆንም። አዎ ይሄ እንግዲህ በብዙ መልኩ ሊታይ ይችላል። ጥሩ ከብዙ አንጻር ካየኸው ከዚህ በፊትም በሌላ ፕሮግራሞች ላይ ተነጋግረናል። ጥንታዊ የኢትዮጵያ ስልጣኔ ምናልባት በሚደንቅ ከግሪክ ስልጣኔ ከግብፅ ስልጣኔ በሚስተካከልና በሚያልፍ መልኩ ያላት የኢትዮጵያ ስልጣኔ ነው። ብዙ ነገሮች በሳይንሱ ኢቨን በሌላ ፕሮግራም ላይ እንትን አድርገናል። በክሪፕቶግራፊ ስቴገኖግራፊ ዓለም ገና አሜሪካ የምትባል ሀገር ሳትፈጠር የኢትዮጵያውያን ሊቃውንቶች ነገስታቶች ክሪፕቶግራፊና ስቴገኖግራፊ እየተጠቀሙ ሚስጥራዊ መረጃ ይለዋወጡ ነበረ። ዶክተር ምናልባት እዚህ ጋር ሳም እንዳልጸድቅ ስለሱ አሁን ስለነገርከኝ ተመልካቾቻችን አጠር አድርገ ይህን ማወቅ ስላለባቸው፣ ምክንያቱም ካሪኩለማችን በኢትዮጵያ ይቃኙ ለማለት ነው፣ ተቋሙ አይደለም። ቅድም እንዳልነው ካሪኩለሙ ሲኖር ኢትዮጵያም ይሄም ነበራት ብለን ወደዚያ ብንገባ የቴክኖሎጂ ሽግግር ወደ ትውልዱ ማምጣት እንችላለን። እንዲሁም አንድ ተማሪ ምን አለኝ፣ አስተምሬ ሲወጣ በአንድ ጣቢያ ላይ የቴሌቪዥን ፕሮግራም ላይ ያውቀኝ ነበር እና ምንድን ነው እናንተ ስትታወሩ በዚህ መልኩ ነው፣ አሁን ደግሞ ይህ ትምህርት እንዲህ ይላል እና እንደው ኢትዮጵያን ያላካተተ ነገር ምንማር በምንድን ነው ልንደነቁር የምንችለው ብሎ ሲጠይቀኝ ተሰምቶኝ ነው የመጣሁት። እና አሁን ስላልከው ጥንታውያን ሁለቱን የክሪፕቶ ጽንሰ ሀሳቦች አጠር አድርገህ ብትነግረን መነሻ እንሆናለን። ቤዚካሊ ክሪፕቶግራፊ ያው አንድን ነገር ምስጢራዊ ያልሆነን ነገር
ሌላ ሰው በማያውቀው መልኩ ሚስጥራዊ አድርገህ ለውጥኸው ለሌላኛው ወገን መስጠት ነው። ክሪፕቶግራፊ ሴንደር አለ፣ ሪሲቨር ዲቫይስ አለ። ኔትወርክ ላይ ሴንደሩ ላይ ትራንስፎርም ታደርገዋለህ። ሪደብል የሆነውን የሚነበበውን ሜሴጅ ኢንፎርሜሽን ወይም ፋይል አንሪደብል ታደርገዋለህ፣ የማይነበብ። ስለዚህ አታከር የምንላቸው ሁለት አይነት ጠላቶች አሉ በኢንተርኔት ላይ፣ ማሊሽየስ ዩዘር እና ማሊሽየስ ሶፍትዌር የሚባሉ ናቸው። ማሊሽየስ ዩዘር የምንላቸው ብዙ ስም አላቸው። አድቨርሰሪ አለ፣ ሃከር፣ ክራከር፣ ኦኬ፣ ብላክ ሃት፣ ዋይት ሃት፣ ግሬይ ሃት፣ ኪዲስ፣ በጣም ብዙ አይነት አሉ። አክቹዋሊ ለመልካም እነሱ እንዳያዩት መረጃህን አመስጥረህ መላክ ማለት ነው ለሌላኛው ወገን። ኦኬ፣ ያኛው ወገን ደግሞ የተመሰጠረውን እንደገና ከፍቶ ማንበብ ይችላል። ክሪፕቶግራፊ የምንላቸው ሴንደርና ሪሲቨር ላይ ኢንክሪፕሽንና ዲክሪፕሽን ይሰራል ማለት ነው። ስለዚህ አክሮስ ኔትወርክ ኢንፎርሜሽን መረጃ ማንም አያነበውም ማለት ነው፣ አታከር ወይም ጠላት አያነበውም። አስቴግኖግራፊ ማለት ደግሞ መረጃህን በሌሎች ምስሎች ውስጥ ደብቀ ማስተላለፍ ማለት ነው። ይሄንን አክቹዋሊ ይሄን ጥንታዊ ኢትዮጵያዊ ስልጣኔ በብዙ መልኩ ነገስታቶች እንደ ተራ ሰዎችም ሲጠቀሙበት ነበር። ሌላው ዓለም ኮምፒውተር ሳይፈጥር እኛ ክሪፕቶግራፊ ስቴግኖግራፊ ብለን እንትናደርግ ነበር። ኦኬ። እና ሌሎች በሕክምናውም በእርሻውም በሌሎች ነገሮች ላይም በጣም እምቅ ኃይል የነበራቸው የጥንት ኢትዮጵያውያን ዜጎችም ነገስታትም ነበሩ። አሁን ግን አክቹዋሊ እኛም ኮንትሪቢዩት አድርገናል፣ ከዓለም ተቀብለናል። እኛ ኮንትሪቢዩት ያደረግናቸው ግን ዲው ቱ ቫሪየስ ሪዝንስ አብዛኛውን ጊዜ ሊገለጹ አይፈልግም። በብዙ መልኩ በፖለቲካም በብዙ መልኩ እየተደበቁ የራሳቸውን ብቻ እያወጡ እኛን የሰራነው እንደዚህ ማድረግ እንጂ ኢትዮጵያ ለዓለም በጣም እጅግ በጣም ብዙ ስልጣኔዎች አበርክታለች። ለዚህም እኮ ነው ዛሬ ፈረንሳይ ላይ ጀርመን ላይ ፒኤችዲ በግዕዝ የሚሰጠው። ምክንያቱም እምቅ የሆነ እውቀት አለ፣ የህክምና እውቀት አለ፣ የሳይንስ እውቀት አለ፣ የእርሻ እውቀት አለ። ያንን እውቀት ኤክስፕሎይት ለማድረግ ፈረንሳይ፣ ጀርመኒ፣ ሌሎቹም ፒኤችዲ በግዕዝ ያስተማራሉ። እኛ ሀገር ግን እንዲህ አይነት ትሬንዱ የለም። ስለዚህ መጀመሪያ እኛ ራሳችንን ስናከብር ያለንን ባህል ሁሉ ገዳ ስርዓት ብታየው ለምሳሌ የዛሬ ስንት ሺህ ዓመት ዲሞክራት በሆነ በሁለት ዙር ስልጣን ያልቃል አሜሪካ ሳትፈጠር። ዛሬስ እስኪ ነው ተመልሰን ሀገራችን ይሄ ሌላው ዓለም በሁለት ስልት እንትን ያልፈ እና እነዚህን አልጠቀምንበት። እኛ ካላከበርናቸው ደግሞ ሌላው ዓለም አያከብሩም። እኛ ኤክስፕሎይት ካላደረገው ካላወጣን ሌላው ዓለም አያወጣውም፣ ይደብቃል። ምክንያቱም ሁሉም ራሱን ነው ኢኖቬተር ነኝ እኔ ነኝ አዋቂው ብሎ ኤክስፖዝ ማድረግ የሚፈልገው። ስለዚህ ብዙ እውቀት ጥንታዊ እውቀት አሉ የተናቁ ግን ዓለም ሊለውጥ የሚችሉ ፕሮፐርሊ ያልጠቀምንበትም። እኛ ያልጠቀምንበት ሁሉ ጊዜ አሁንም የሌላውን ዓለም ስለምንከተል ነው። እኛ ብንጠቀምበት ግን ሌሎችም ስለኛም እውቀት ማውራት ይችሉ ነበር ማለት ነው። ስለዚህ ለማለት የፈለግኩት ዓለም ሊለውጥ የሚችሉ የለወጡም ከአስትሮኖሚው፣ ከሳይንሱ፣ ከሌሎችም አንጻር፣ ከማቴማቲክሱም፣ ከሁሉ አንጻር ኢትዮጵያ ለዓለም ኮንትሪቢዩት ያደረገችው ነገር አለ። ግን ያ ተደብቆ ቀርቷል። አንዱ የእኛም ድክመት ነው። ሁለተኛ ያው ሌሎች ዓለምም የራሳቸውን ኤክስፖስ ከማድረግ አንጻር ማለት ነው። አሁን ትልቁ ነገር ምንድን ነው? ለክቡራን ተመልካቾቻችን ይህንን አንተን የሚያደምጡ ብዙ ህጻናቶች አሉ፣ ብዙ ተመራማሪዎች አሉ፣ ብዙ ተማሪዎች አሉ እና እነሱን ማዕከል አድርገን ነው የምናወራው። ስለዚህ ይሄ ሶስተኛው ጥያቄ የሚሆነው እስቲ ስለ አይኦቲ ስለ ሳይበር ሴኪሪቲ እንዴት ነው ይህን ትውልድ ወደዛ ማሻገር የምንችለው? በዚህ ጉዳይ እንዲመራመር ስለዛ ምንነት ትውልዱ በሚገባው ቋንቋ እያወራን እንዴት ነው ወደዛ ልናሻግራቸው የምንችለው? ምን የምናደርግ ነው? ለምንስ አላሻገር ናቸው? አሁን ካሪኩለሙ ነበር እሱ ጥቆማ አድርገናል። የሚከታተሉት እንግዲህ የዚህ ባለድርሻ አካላት ይህንን እያዩ እንትን እያሉ ማነሳሳት ይቻላል እና እስቲ ስለሱ አንዳንድ ነገር በለን። እሺ፣ ያው ቅድም እንዳልነው ተመጋጋቢ ናቸው። አይኦቲ አሁን የመጨረሻው ኮምፒውቲንግ ፓራዳይም እንለዋለን። ድሮ በአጭሩ ሴንትራላይዝድ ሲስተም ነበረ። አንድ ኮምፒውተር አንድ ሰው፣ ሜን ፍሬም ኮምፒውተር ነበር። ከዛ ዴስክቶፕ አንድ ሰው አንድ ኮምፒውተር፣ ከዛ ዩቢኪቴስ ኮምፒውቲንግ ወር ፐርቫሲቭ ኮምፒውቲንግ ተባለ። መጨረሻ ላይ አሁን ዲስትሪቢዩትድ ሲስተም እንደዚህ ያለ የመጨረሻው አሁን ያለንበት የመጨረሻው ቴክኖሎጂ ምናልባት አይኦቲ ነው፣ ኢንተርኔት ኦፍ ቲንግስ ነው። ማናቸውም ነገር እርስ በርስ ኮሚኒኬት ይደራረጋሉ፣ ይገናኛሉ፣ በኢንተርኔት ማለት ኢንፎርሜሽን ይላላካሉ፣ ኢንቫይሮንመንታቸውን ለርን ያደርጋሉ፣ ይማሩታል። ፊዚካል፣ ባዮሎጂካል፣ ኬሚካል ቲንግ አንደርስታንድ እያደረጉ ሴንሰር ኖዶችን እየጠቀሙ መረጃ ይሰጣሉ ነው። ለአይኦቲ ፕላትፎርም ይሰጡታል። አይኦቲ ፕላትፎርም የሰበሰበውን ዳታ ቢግ ዳታ ነው፣ ያንን አናላይዝ ያደርጋል። ምናልባት ዳታ ቤዝ ላይ ወይም ሰርቨሮች ሪሞት ሰርቨር ላይ ወይም ደግሞ ክላውድ ላይ፣ ክላውድ የሚባል ደግሞ ኮንሰፕት አለ። ስለዚህ ክላውድ ላይ ትልቅ የሆነ ዳታ አናላይዝ ይደረጋል። ያንን ደግሞ አናላይዝ የሚያደርግ ሱፐር ኮምፒውተሮች አሁን ያስፈልጉናል። እነዛ ደግሞ
ምናልባት በኳንተም ፊዚክስ ከኳንተም ሜካኒክስ የመጣ ኮንሰፕት ኳንተም ኮምፒውቲንግ የምንለው አዲስ ቴክኖሎጂ ደግሞ አምጥቶልናል። ስለዚህ አሁን ኮምፒውተራችን ወደዛ ማይግሬት እያደረገ ነው። በአሁን ባለው ዓለም በዲጂታል በምንለው ባይናሪ ኮምፒውተሮች ኮምፒውት መደረግ የማይችሉትን ስራዎች በኳንተም ኮምፒውተሮች ወይም ኳንተም ኮምፒውቲንግ ስራዎች እየተሰሩ ነው። ስለዚህ ህይወታችን ወደዛ ቴክኖሎጂ ውስጥ እየገቡ ነው። እነዛን ደግሞ አሁን አይኦቲ የምንለን ያንን ጥቃቅን የሆኑ ኮምፒውተሮችን በዓለም ላይ በትነን በህንፃ ውስጥ፣ በኮምፒውተር ውስጥ፣ በሰው ልጅ ላይ፣ በእንስሳት ላይ፣ በሁሉ ነገር ላይ በትነን ከነሱ ኢንፎርሜሽን መሰብሰብ፣ መለዋወጥ፣ ትርጉም ያለው ኢንፎርሜሽን መለዋወጥን ሴኩሪቲ ያስፈልገዋል። ያንን ደግሞ ሴኩር ለማድረግ አርቲፊሻል ኢንተለጀንስ የሚባል ደግሞ ኮንሰፕት አለ። የመረጃውን ደህንነት ደህንነቱን ለመጠበቅ ለምሳሌ ኢንትሩዥን ዲቴክሽን ሲስተም አይዲኤስ ለራን ለማድረግ ማሊሽየስ የሆነ የግብ መረጃው ኖርማል ወይም አብኖርማል ለመሆን የምታውቅበት ደግሞ አይዲኤስ ይባላል፣ ኢንትሩዥን ዲቴክሽን ሲስተም። ያንን ደግሞ የምትሰራበት ቴክኖሎጂ አርቲፊሻል ኢንተለጀንስ ነው፣ ሰው ሰራሽ ክህሎት። ከዚህ በፊት ሰው ሰራሽ ክህሎት የምንለው ማሽን ለርኒንግ ነበር፣ አሁን ደግሞ ዲፕ ለርኒንግ ይባላል። ኦኬ፣ ዲፕ ለርኒንግ በጣም ብዙ ዳታን በተወሰነ ጊዜ ውስጥ ፕሮሰስ ያደርጋል። ያንን ዲፕ ለርኒንግ ትልቅ የሆነ ግዙፍ የሆነ ዳታን ፕሮሰስ ለማድረግ አሁንም እንዳለው የድሮዎቹ በኮምፒውተሮች በቂ ላይሆኑ ይችላሉ። ስለዚህ ወደ ኳንተም ሜካኒክስ ወይም ኳንተም ኮምፒውቲንግ እየመጣ ነው። እርስ በእርሳቸው በጣም የተመጋገቡ ናቸው። አሁን ተማሪዎች ማስተርስ ፕሮግራም ላይ እንደዚህ አይነት የሴኩሪቲ ሴኩር ለማድረግ አይኦቲን ወይም ኔትወርኩን ሴኩር ለማድረግ አርቲፊሻል ኢንቴሊጀንስ አልጎሪዝሞች ይጠቀማሉ። አሁን ሲኤንኤን፣ ኦኬ፣ ኮንቮሉሽናል ኒውራል ኔትወርክ አርኤንኤን፣ እንደዚህ በአጠቃላይ ዲፕ ለርኒንግ የሚባሉ ማለት ነው። ኦኬ፣ ስለዚህ ይሄ ነው። አይኦቲን ደግሞ እርስ በርስ መረጃ ትልቅ ዳታ ቢግ ዳታን ኮሚኒኬት ለማድረግ ለመለዋወጥ በኢንተርኔት ላይ ትልቅ የሆነ ባንድዊድስ ዊዝ ፋስት ሪስፖንስ ታይም ያስፈልገናል። ያ ደግሞ የሚሳለጠው በአምስተኛው ጀኔሬሽን ነው። ስለዚህ አምስተኛ ጀኔሬሽን ብንለው አሁን ኢቨን ዴቨሎፐር ካንትሪ ስድስተኛውን ጀኔሬሽን እያጠኑ ሪሰርች ላይ ናቸው። አንዳንድ ሀገሮች ደግሞ እንደ እንግሊዝ እንደዚህ ዲፕሎይ ለማድረግ አምስተኛውን ጀኔሬሽን እየሞከሩ ነው። ስለዚህ አይኦቲ የምንለው ክላውድ ኮምፒውቲንግ የምንለው ኳንተም ኮምፒውተርስ የምንለው አሁን ለምሳሌ አሊባባን ብታይ፣ አይቢኤም፣ ጉግል ብታይ እነዚህ ክላውድ አሚን የኳንተም ኮምፒውቲንግ ሰርቪስን እየሰጡ ነው ኢን ዘ ፎርም ኦፍ ክላውድ። ስለዚህ በጣም ተያይዞ ተመጋግቦ የሚመጡ ቴክኖሎጂ ናቸው። አሁን እኛ ራሳችንን በዚህ ሴናሪዮ አዳፕት ካላደረግን እንደ ሀገር፣ እንደ ድርጅት፣ እንደ ወጣት፣ እንደ ህፃኖች ካላደረግን መጻኢ እድላችን ትንሽ አደጋ ውስጥ ነው። ምክንያቱም ጠቅላላ ማሽኖች ኦንላይን ይሆናሉ። ኦንላይን ከሆኑ ሴኩር ማድረግ አለብን። ማነው ሴኩር የሚያደርገው? እንደ ድርጅት፣ እንደ ሀገር ያ እንትን መደረግ አለበት። ኦኬ፣ ስለዚህ ልጆችን ከህፃንነታቸው እንደዚህ አይነት እንትን ስራዎችን እነዚህ ቴክኖሎጂዎች ምክንያቱም ዳይናሚክ ነው። አሁን ደግሞ ዛሬ ያወራናቸው እኮ ነገ ኦብሰሌት ይሆናሉ ወይም እንትን ይወጣሉ። ስለዚህ ዳይናሚክ ስለሆነ ቴክኖሎጂው ከመጀመሪያ ጀምሮ ራሳችንን እያስተማርን አዳፕት እያደረግን መሄድ ነው። ሲለዋወጥ እኛም አኮርዲንግ እየተለዋወጥን እንሄዳለን። አለበለዚያ ግን ዝም ብለን ቁጭ ካለን ልጆችን አዳፕት ካላደረግን ካላስተማርን በዚህ ካልቃኘናቸው ከቴክኖሎጂ እንወጣለን ነው። ከቴክኖሎጂ ከወጣን ከዓለም ገበያ እንወጣለን ማለት ነው። ራሳችንን ደግሞ አይዞሌት አድርገን ሰርቫይቭ ማድረጉ ትንሽ የሚያስቸግር ይመስለኛል። ስለዚህ ልጆች ላይ በቴክኖሎጂ በሌሎችም ሊሆን ይችላል፣ እኛ ግን ስለ ቴክኖሎጂ ስለምናወራ እየቀረጽናቸው መሄድ አለብን። ሸጋ ጨዋታ ላይ ልጆችን እያቀረብን ነው። ያው የምታውቋቸው ልጆች ናቸው። የተለያዩ ልጆችን የተለያየ በዚህ በሳይንስ እና ቴክኖሎጂ ላይ ጥሩ ተሰጥኦ ያላቸው ልጆች ለነገ ለሀገር ይጠቅማሉ ብለን እንግዲህ እየተጋን እንገኛለን። እግረ መንገዳችን እንግዲህ ተመልካቾቻችን፣ አሁንም ይህንን የምትከታተሉት ክቡራትና ክቡራን ተመልካቾቻችን፣ በማንኛውም በሳይንስና ቴክኖሎጂ ዙሪያ ላይ ተሰጥኦ ካላችሁ እዚሁ የተወዳጁ አህዱ ቴሌቪዥን ላይ በመምጣት ሸጋ ጨዋታ ላይ መሳተፍ የምትችሉ መሆኑን ከወዲሁ እንገልጻለን። ይሄ እንዳለ ሆኖ እና አሁን በዚህ በሳይበር ሴኩሪቲ ወይም ጥልቅ የሆነ የመረጃ ደህንነት እንዲጠብቁ ሀገር መጠበቅ አለባት። በመረጃ ደህንነት ቅድም እንዳልነው ትልልቅ ስራዎች እንዲሰሩ ሰው ሰራሽ ክህሎት ያላቸው የአርቲፊሻል ኢንቴሊጀንት የምንላቸው ያስፈልጋሉ። ይህን ለማድረግና አይኦቲ ላይ የተለያዩ ለመግባት ልጆች ላይ ምን እንስራ? የትኛውን እንግዲህ አሁን ኮምፒውተር የዓለም ቋንቋ ሆኗል። ሰው አሁን ዛሬ እንጣላለን በብዙ ነገር። እንዲሁም አንድ ባለቅኔ ምን ይሉ ነበረ ይባላል፣ የሰው ልጅ አፍ መፍቻው ቋንቋ ምንድን ነው ይጠይቃሉ። አንዱ ሲጠየቅ ያይ እኔ አፌን የከፈትኩት በዚህ ቋንቋ ነው ይላል። አንደኛውም ሲጠየቅ አፉን የከፈትኩት በዚህ ቋንቋ ነው ይላል። እና እኔ ግን አንድ ምልከታ አለኝ አሉ እኛ ባለቅኔ። ምንድን ነው ሲሉ የሰው ልጅ አፉን የከፈለበት ቋንቋ
ጩኸት ነው። ሁሉም ሲያለቀሰ ነው እንጂ አፉን የከፈተው በሌላ ነገር አይደለም። እና አሁን ይልቁንስ አሁን መትጋት ካለብን ከመጪው ጊዜ በላይ መትጋት ያለብን የኮምፒውተር ቋንቋዎችን መማርኖች ላይ መስራትና እስቲ አሁን ካልናቸው ተመጋጋቢና ተጎራራሽ ካልናቸው ከነዚህ የኮምፒውተር ስልጣኔዎች የት ላይ እናተኩር? ምን እናሰራቸው? ልጆች ላይ ምን ስራ፣ ምን አይነት ትምህርት ይማራሉ? ምን አይነት የኮምፒውተር ቋንቋ ይማሩ? ኦኬ፣ አሁን በቴክኖሎጂ ላይ በቋንቋ የኮምፒውተር ቋንቋ በተመለከተ አዲስ የሚመጡ አሉ። አክቹዋሊ አሁን እንዳልኩ ነው፣ ቋንቋም እንዲሁ ይለዋወጣል። አሁን ለምሳሌ ድሮ ሲ ሲ ፕላስ ፕላስ ይባላል፣ አሁንም ስቲል አሉ። እነዚህ ኦፕሬቲንግ ሲስተሞች ዲዛይን ዴቨሎፕ የሚደረጉበት ኮምፓይለር በዛ ነው። ያ እየወጣ ጃቫ ይመጣል። ፕላትፎርም ኢንዲፔንደንት ነው ማንም ያው። ከዛ ደግሞ ፓይተን እያለ እንዲህ ዳይናሚክ ናቸው እነሱ። ኦኬ፣ ግን ተለዋጮች ናቸው፣ ግን ማወቁ አይከፋም። ምክንያቱም አሁን ሲ ዛሬ 30 እንደዚህ ዓመት በፊት የነበረው ስቲል አሁን እንጠቀምበታል ሌሎችንም። ስለዚህ ፕሮግራሚንግ ላንጉጅ ላይ አፕሊኬሽን ዴቨሎፕ የሚያደርጉበታል ፕላትፎርሞች አሉ። ለምሳሌ ለአፕል ኦብጀክትስ ያለ፣ ለአንድሮይድ ጃቫ፣ ኤግዜምኤል፣ ኤችቲኤምኤሎች አሉ፣ ዶትኔት እንደዚህ አትሊስት ዴቨሎፕ እንዲያደርጉ አፕሊኬሽኖች ሲስተም ላይ የሚሰሩ ደግሞ ሲ ሲ ፕላስ ፕላስ ጃቫ ላይ እንደዚህ ቢያውቁ ዩአርና ሰፖስ ቱ ቢ ማስተርስ ፕሮግራም ሆልደር። ኦኬ፣ ልጆች ቁጭ ብለው ኢንተረስት ካላቸው ኮምፒውተር ላይ ፕሮግራም ማድረግ ነው። ስለዚህ ፍላጎታቸውን ብቻ መጠበቅ ነው። ስለዚህ ፕሮግራሚንግ ላይ ብዙ የሚመርጠው የለውም። አፕሊኬሽን ዴቨሎፕ ማድረግ የሚፈልጉ በአንድሮይድ በአፕል አለ፣ ፕላትፎርሙ አለ። የክላውድ ፕላትፎርም የምንላቸውም ይሄ ነው። ለማናቸውም አቬለብል ነው። በሳይበር ሴኩሪቲ ላይ የምትልም ከሆነ ኤቲካል ሃኪንግ አለ። ለምሳሌ አንድ ሲስተም ጠንካራ ነው አይደለም የምንለው የምናውቅበት ዋይት ሃት ሃከርስ የምንላቸው ናቸው። ኤቲካሊ ሲስተሙን የአንድ ኦርጋናይዜሽንስ ሃክ ያደርጉና እዚህ ጋር ቮልነብሊቲ ወይም ክፍተት አለው ይላሉ፣ ክፍተቱን ያስሞላሉ። ስለዚህ ይሄ ዲስፕሊን ሆነ የምትሰራ ነው። ስለዚህ ተማሪዎች ሳይበር ሴኩሪቲ ላይ ኢንትረስትድ ከሆኑ ኤቲካል ሃኪንግ ቢማሩ፣ ሳይበር ሴኩሪቲ በጣም ከፍተኛ የሆነ እሱም እውቀት ያስፈልገዋል። ቴክኖሎጂ አለው፣ ቴክኖሎጂ ሶሉሽን አለው፣ ማኔጅመንት ሶሉሽን አለው። አሁን እንደ ሀገር ብታየውም ክፍተቱ ያለው እንደውም ማኔጅመንት አካባቢ ላይ ነው። ስለዚህ ሳይበር ሴኩሪቲ ላይም ብዙ የሚሰሩ ስራዎች አሉ፣ ክሪፕቶግራፊ ላይ፣ ኤቲካል ሃኪንግ ላይ፣ ፔኔትሬሽን ቴስቲንግ፣ ቮልነብሊቲ አናሊሲስ። ኢንትረስትድ የሆኑ ህፃን ልጆች ይህን መስራት ይችላሉ። ዳታቤዝ ላይ ዴቨሎፕ እያደረጉ ሎካል ፕሮብሌሞችን ሶልቭ የሚያደርጉበትን ከፈለጉ ዶትኔት አለ፣ ሰርቨሮች ፒኤችፒ አለ፣ ማይስኩዌል፣ ኤስኩዌል ሰርቨር፣ ኤስኩዌል ላይ። ስለዚህ በሚመጥናቸው መልኩ እነዚህን የኮምፒውተር ቋንቋዎች እና ቴክኖሎጂዎች ማወቅ ይችላሉ። አርቲፊሻል ኢንቴሊጀንስ ላይም ለምሳሌ አሁን የሚገርም በትራንስፖርቴሽን ዘርፍ ብታየው፣ በፋይናንስ ዘርፍ ብታየው ያለው ጥሬ እውቀት ነው። ጥሬ እውቀት ያንን ጥሬ እውቀት እኛ ሀገር ላይ በጣም እጅግ በጣም በሚገርም ሁኔታ ጥሬ እውቀት አለ። ጥሬ ነው፣ ኢንፎርሜሽን ብቻ ነው። ያንን ከዛ ኢንፎርሜሽን እውቀት መሰብሰብ እንችላለን፣ ናውሌጅ ኤክስትራክት ማድረግ እንችላለን። ያንን የምናደርገው ደግሞ በአርቲፊሻል ኢንቴሊጀንስ ቴክኒኮች ናቸው፣ ማሽን ለርኒንግ እና ቅድም እንዳልኩት ዲፕ ለርኒንግ አልጎሪዝም። እነዚህንም ተጠቅመው ብዙ እውቀት ድሮው እያደረጉ ለዲሲሽን ሜከሮች ኦኬ፣ ለዲሲሽን ሜከሮች ለስትራቴጂስቶች ማቅረብ ይችላሉ። ለምሳሌ በአዲስ አበባ ውስጥ የትራፊክ አደጋ ኮዙ ምንድነው? ምክንያቱ ምንድነው? ምናልባት እኮ ይህን ትራፊክ የሚከታተል ላያውቁት ይችላሉ። መረጃው ግን አላቸው። ከዛ መረጃ እውቀት ኤክስትራክት አድርገ በአርቲፊሻል ኢንቴሊጀንስ ምንድነው ኮዙ ብለ ለዲሲሽን ሜከሮች ፕላን ለሚያደርጉ ስትራቴጂ ፖሊሲ ለሚቀርጹ መስጠት ይችላሉ። በዛ መሰረት አቅጣጫቸውን ይቀይራሉ። ይሄን ለሁሉም ኢንዱስትሪ ነው፣ ፋይናንስ ላይ፣ ባንኪንግ ላይ፣ ማናቸውን። ስለዚህ እኛ ሀገር አይደለም እኛ ሀገር ሌላው ዓለምም አልተጠቀምበት ኢንፎርሜሽን። አሁን ሶሻል ኔትወርኮች ፌስቡክ እንደዚህ የምንላቸው እኮ ትልቁ ገቢያቸው እኮ ያንን ነው። አደባክ የእኛን ዳታ እየሰበሰቡ እውቀት ኤክስትራክት ማድረግ፣ እውቀት ኤክስትራክት ለሚያደርጉ ኢንስቲትዩሽንስ በቢሊየንስ ኦፍ ዶላር መሸጥ ነው። ስለዚህ ልጆች እዚህ ላይም አርቲፊሻል ኢንቴሊጀንስ ላይም መስራት ይችላሉ። ሳይበር ሴኩሪቲ ላይ፣ ፕሮግራሚንግ ላንጉጅ ላይ ዊዝ ሚኒማል ኤፈርት ትንሽ ጋይድ የሚያደርጋቸው ካገኙ ያንን ቢሰሩ ከልጅነታቸው ክህሎታቸውን እያዳበሩ ዓለም ምናልባት እነ ማርክ ዙከርበርግ የሰሩትን ዓለም ሊለውጥ የሚችል ስራ መስራት ይችላሉ። ምክንያቱም ልጆች ትኩረት አላቸው፣ ኮንሰንትሬሽን አላቸው። ፈጠራ ማለት ትኩረት ማለት ነው። ሁላችንም እኩል ካፓቢሊቲ ያለን፣ ልዩነቱ የትኩረት የኮንሰንትሬሽን ማጣትና ማግኘት ነው። ስለዚህ ትኩረት ያላቸው ልጆች ያንን ቢሰሩ ብዙ ፖቴንሻል ያላቸው ልጆች አሉ። አይደለም ሀገራችን ዓለም ሊለውጥ የሚችሉ ሁለት ሶስት ልጆች ይበቃሉ። ፎር ዛት ማተር ዓለምን ለመለወጥ አይደለም ሀገርን ዓለምን ለመለወጥ ሁለት ልጆች ይበቃሉ። ምክንያቱም ያየነው ትሬንድ ይህንን ነው።
ስለዚህ በዛ መልኩ ብንቃኛ ልጆችን በዚህ ስፔሻል በቴክኖሎጂ ላይ በዚህ ብንቃኛቸው ከልጅነታቸው ከወጣትነታቸው ትኩረታቸውን ከማጣታቸው በፊት ኦኬ ትኩረት ባላቸው ጊዜ ይሄንን ቢሰሩ የተሻለ ነገር ማምጣት ይችላል ነው። ያው ፈረንጆቹ ምን ይሉታል ይሄንን እንግዲህ ዊንዶ ኦፍ ኦፖርቹኒቲ ይሉታል። ሳንዘጋባቸው የመልካም እድል መስኮቶችን ልጆች በዚህ እድሜያቸው ብዙ ትኩረት የሚያገኙበት ጊዜ አለ። ፈጠራ ክህሎት ያላቸው ጊዜ አለች። ከዛ ውጪ ሲወጡ ግን ኮንሰንትሬሽናቸው ትኩረታቸው ይበተናል። ተበተነ ማለት የፈጠራን በዛው ልክ ይቀንሳል ማለት ነው። በትክክል ነው ዶክተር። እንግዲህ ክብራትና ክብራን ተመልካቾቻችን የሸጋ ጨዋታ መሰረታዊ ማለማ ይሄ ነው። በተለይ ደግሞ በትውልድ እንዲያዋጁ ዘመኑን ዋሽተው ይሄንን ቀድመው ጥንት አባቶች ቀድመው ለዚህ እንዳስረከቡን እኛም ደግሞ ቀድመን ያለውን ቴክኖሎጂ እንድንቀላቀል ለማስቻል ነው። ዶክተር እንግዲህ አሁን ምትሰጠን ማጠቃለያ ንስጥና ምንድነው መደረግ ያለበት? ማጠቃለያ የምትሰጠው ምንድነው? አሁን እኛ ጊዜው ቴክኖሎጂ ነው። ቴክኖሎጂ እየተንሰራፋ ያለበት ጊዜ ስለሆነ ይሄንን ትውልድ ወደዛ ለማሻገር ምን ይጠበቃል ከባለ ድርሻ አካላት የሚለውና ያንተ ምልከታ አስቀምጥልን። እግረ መንገዳችንም ሸጋ ጨዋታ እንዲ ያሉ ሰዎችን በተለያየ ማብቃት ስራ እየሰራ እንገኛለን። አሁን ባልናቸው በዚህ በኮምፒውተር ቋንቋ ትምህርት ስልጠና እንሰጣለን። አቅም ያላቸውን ሰዎች አቅም የሌላቸውን ደግፋል። ለትውልድ ነው የምንሰራው፣ እያሻገር ነው ስለሆነ ማለት ነው። ስለዚህ በዚህ ጉዳይ ላይ ሀሳብ እንድትሰጠን እንፈልጋለን። ያው ማጠቃለያ እንደ እንትን ያለኝ እንደ ማሳሰቢያም እንደ እንትንም ያለኝ የመጀመሪያው የተለያዩ ኢንኩቤሽኖች ሀቦችን ለልጆች ማዘጋጀት ኦኬ፣ ፕሮግራም ኮምፒቴሽን ማዘጋጀት፣ በቴክኖሎጂ ላይ ኮምፒቴሽን ማዘጋጀት፣ የፈጠራ ኦኬ፣ ፕሮግራሚንግ ላይ፣ ኤቲካል ሃኪንግ፣ ሳይበር ሴኩሪቲ ላይ፣ አርቲፊሻል ኢንተለጀንስ ላይ፣ ሮቦቲክስ ላይ፣ በተለያዩ ዘርፎች በሀገር አቀፍ ደረጃም ቢሆን በዩኒቨርሲቲዎችም በሃይ ስኩልም እንደዚህ ኮምፒቴሽኖች ውድድሮች እያዘጋጁ ልጆችን ማብቃት፣ ኢንኩቤሽን ሴንተር ሀብ ማዘጋጀት፣ እዛ ላይ ኢንቮልቭ አድርገው ብዙ ጊዜያቸውን እያባከኑ እንዲሰሩበት። ሌላው ሴንተር ኦፍ ኤክሰለንሲዎችን ማብዛት በዩኒቨርሲቲ። አሁን ለምሳሌ በእኛ ዲፓርትመንት ስኩል ኦፍ ኢንፎርሜሽን ቴክኖሎጂ ኤንድ ኢንጂነሪንግ አሁን ሳይበር ሴኩሪቲ እንደ ስትራቴጂ የሚያዝ ነው። በሳይበር ሴኩሪቲ እና በአርቲፊሻል ኢንቴሊጀንስ በማስተርስ ፕሮግራም እና በፒኤችዲ ጀምረናል። እና የወደፊት ዓላማችንም ሴንተር ኦፍ ኤክሰለንሲውን እንትን ማድረግ ነው፣ ኦን ማድረግ ነው። እና ይሄ እንደ ሀገርም ትልቅ ምርት አለው። ስለዚህ በዛ ስርም ብዙ ልጆችን ተማሪዎችንም ዩኒቨርሲቲ ተማሪዎችንም ኢቨንቶች እያዘጋጀን ኦርጋናይዝ እያደረግን ከኢንዱስትሪ ጋር እያገናኛቸው ፈጠራ ያላቸውን ልጆች ለማብቃት ጥረት እያደረግን ነው፣ ወደፊትም እናደርጋለን። እና ሴንተር ኦፍ ኤክሰለንሲውን በዩኒቨርሲቲዎች በተለያዩ ዩኒቨርሲቲዎች በሃይ ስኩል እያበዙ ልጆችን ተደራሽ ማድረግ እንደዚህ ነጥሮ የሚወጡ ወይም ተወዳድረው የሚበቁትን በዛ ውስጥ እያዘጋጁ እያበቁ ጊዜያቸውን በዛ እያባከኑ ኮዲንግ፣ ፕሮግራሚንግ፣ ሃኪንግ፣ አርቲፊሻል ኢንቴሊጀንስ ላይ መስራት፣ ኳንተም ኮምፒውተሮች ላይ ምንድን ናቸው። ምክንያቱም ወደፊት መጻኢ ዕድሉ ወደዛ ነው የሚያምረው። ኦኬ፣ ለምሳሌ ቅድም እንዳልኩ ነው አርኤስኤ ክሪፕቶግራፊ ላይ ወደኋላ ልመልስህና ትዝ ይልህ እንደሆነ በኖርማል ኮምፒውተሮች አሁን የማይፈቱት ፋክቶራይዝ ማድረግ የማይቻለውን 300 ዲጂት ያላቸውን ፕራይም ነምበሮች አጋጭተን ነው ኪዎች የምንፈጥረው። እና ድሮ ስናስተምር ኤንፒ ሃርድ እንለዋለን። ፋክተራይዝ ማድረግ አይቻልም። ስለዚህ ሃይሊ ሴኩርድ ናቸው። አሁን ኳንተም ኮምፒውተሮችን በመጠቀም ግን ውዝን ፍራክሽን ኦፍ ሰከንድ ፋክተራይዝ ማድረግ ይቻላል። ስለዚህ ለማለት የፈለግኩት በሪሰንት ትሬንዱ ወደ ኳንተም ኮምፒውቲንግ እየመጣ ነው። ራሳችንም በዚሁ መቃኘት፣ ተማሪዎችንም ልጆችንም ኢመርጂንግ የሆኑ ቴክኖሎጂዎችን አፕዴት እያደረግን እነሱ ራሳቸውን በዚህ እየቃኙ እንዲሄዱ፣ ይሄ ደግሞ ትልቁ ድርሻ መንግስትም ኢንቮልቭ ማድረግ አለበት። በጀት መመደብ አለበት፣ ትኩረት አድርጎ በሚኒስትሪ ኦፊሶቹ ለምሳሌ የኢኖቬሽንና ቴክኖሎጂ ሚኒስቴር አለ፣ የሳይንስና የከፍተኛ ትምህርት ቤት። እነዚህ ሚኒስትሪ ኦፊሶች እጅግ በጣም ስራ መስራት አለባቸው። እንደ ሀገር እችን ሀገር እንለውጣለን ብለው ኮሚትድ ከሆኑ በቴክኖሎጂውም ይሄንን ማድረግ አለባቸው። አለበለዚያ ኢንዱስትሪ ሪቮሉሽኑ አልፏል። ኦኬ ሌሎች ሪቮሉሽኖች አልፏል። አሁን የኢንፎርሜሽን ሪቮሉሽን ላይ ነው ያለ ነው። አሁን ቅድም ያወራናቸው ኢመርጂንግ ቴክኖሎጂዎች ናቸው። ስለዚህ እንደ መንግስትም ራሱን ፖሊሲውን ስትራቴጂውን በዚህ እየቃኘ ስለሚሄድ አውቃለሁ። የአስር ዓመት ፍኖተ ካርታ አዘጋጅተዋል። አስ ፓርት ኦፍ ዴር ሮድማፕ ለልጆች ኤክስትራኦርዲናሪ እውቀት ላላቸው ልጆች እንዲህ አይነት ኦፖርቹኒቲዎች ማመቻቸት አለበት። በጀት መድቦ ቦታ ፈልጎ ሴንተሮች አቋቁሞ እያወዳደረ እውቀት ያላቸው ልጆች እየመረጠ ኢኖቬት እንዲያደርጉ ሀገራቸውን
ዓለምን የሚለውጥበትን ማመቻቸት። ስለዚህ ትልቁ መንግስት ኢንቮልቭ ማድረግ አለ። መንግስት ብቻ ሳይሆን ፕራይቬት ሴክተሩ። ምክንያቱም ፕራይቬት ሴክተሩ አዋጭ ነው በሚለው ብቻ ነው የሚሰራው። ለምሳሌ ይሄንን ለማለት አልደፍርም፣ አንድ ኢንቨስተር ሀገራችን የሆነ ነገር በተለመደው ኢንቨስትመንት ላይ አድርግ ብትለው ያዋጥ ኢንቨስት ያደርጋል። ግን በቴክኖሎጂ ላይ ያው ምክንያቱም ገበያ ጥናት የሚፈልጓል፣ በዛ ላይ ግን ኢንቨስት አድርጉ ብትላቸው ሪላክታንት ናቸው። በጣም ትንሽ ቻሌንጅ አለው። ያንንም ማደፋፈር ነው። ምክንያቱም እንዳየነው ነው በቴክኖሎጂ የሚገኘው ትርፋማነት ከሌሎቹ በጣም ከፍ ያለ ነው። እስካሁን ሁላችንም እየተጠቀምንበት አለን። ፕራይቬት ሴክተሩን በዚህ ላይ ኢንቮልቭ አድርጎ ኢን ኮላቦሬሽን ዊዝ ገቨርንመንት እነዚህን ወጣቶች መደገፍ ይችላል። ከዛ በሸገር ግን ቤተሰብም ትልቅ ሚና አለው። የልጆቹን ፍላጎት አቅም ባገናዘበ መልኩ በፍላጎታቸው እንዲሄዱ፣ እንዲቃኙ፣ እንዲመሩ እያደረገ ቤተሰብም የራሱን አስተዋጽኦ ማድረግ ይችላል። ለማለት የምፈልጋት ይሄን ነው። እንግዲህ ይሄን ነው ቆይታችን ይመስላል። እንግዲህ አሁን ዶክተር እንግዲህ አንተ ዩኒቨርሲቲ ላይ ያው ስታስተምረን በጣም የምንወደን ብቻ ሲሆን በጣም ብዙ ተመልካቾች ይህን የሚያውቁ በተለይ ደግሞ ሴኩሪቲ ስታስተምረን እጅግ በጣም እኔ ማስታወሳቸው ብዙ ነገሮች አሉ እና ዛሬ አሁን ለዚህም እኛ በቅተን እንደዚህ አይነት ስራ የምንሰራው አንድም ያንተ ውጤቶች ነንና ከዚህ ጋር የሚሰሩ ስራዎች ይኖራሉ እና ለወደፊቱ እንግዲህ ከኛ ጋር ሆነ ተባብረን በተለይ ደግሞ ህጻናት እንደምታያቸው ህጻናቶች አሉ በተለያየ ተሰጥኦ ያላቸው እነሱ ናሆም እንደዚህ ብዙ ልጆች ሁለቱ ናሆሞች ሌሎችንም አይቻሉ። እነሱን ከተንከባከብናቸው ምናልባት ሀገርን አይደለም ዓለምን የሚለውጥ ስራዎች ይሰራሉ ብለን ተስፋ አደርጋለሁ። ድጋፍ እንዲደረግ ነገር መንገዳችን ያው አዲስ ዩኒቨርሲቲም ስላለ እንዲህ አይነት ተማሪዎችን ጥናት ምክክር ስናደርግ አንዳንድ የአይምሮ ማበልጸጊያ ስራዎችን ስንሰራ ድጋፍ እንደምታደርጉልን ከወዲሁ እንግዲህ ተስፋ እናደርጋለን። እኛም የጠበቀ ከቴሌቪዥን ጣቢያውን ጋር መተን ባለድርሻ አካላት እንደ መምህርም እንደ አንድ ዜጋ ብቻ ሳይሆን እንደ ባለሙያም እንደ መምህርም እንደ ኢትዮጵያዊነትም ይሄ ነገር ይጠበቅብናል፣ ይህን መስራት ይጠበቅብናል ማለት ነው። ዶክተር የምትለው መጨረሻ ላይ የምትለው የቀረ የምትለው ነገር ካለ? ምናልባት የቀረ የምለው ዊ ሹድ ዳይ ኢምፕቲ፣ ባዶ ሆነን መሞት አለብን። ያለንን ለዓለም አበርክተን በተሻለን አቅም ያለንን አበርክተን አሟጠን ማለፍ አለብን ብዬ አምናለሁ። በጣም ደስ የሚል ነገር። አንድ አባባል አለ ከሆነ ቦታ ነው አክቹዋሊ የሰማሁትም እንዲህ ነው። ዓለም ላይ ያለ እውቀት ያለ የት ነው ሲባል መቃብር አካባቢ ነው የሚባለው ነው። ምክንያቱም አብዛኞቻችን ሳንጠቀምበት ነው ያለፍ ነው። ስለዚህ በተሻለ አቅም ያለንን ፖቴንሻል ተጠቅመን እውቀታችን አሟጠን ለሚመለከተው ሰጥተን ማለፍ ትልቅነት ነው፣ ታላቅነት ነው። ዛሬ ስለዚህ ባዶ ሆነን እንሙት ነው፣ ተሸክመ ነው አንሙት፣ እንጠየቅበታለን። ያለንን ዘርግፈን አውጥተን ለሚጠቅመው ጠቅመን ሰጥተን አበርክተን እንለፍ ነው። ከኛ ብዙ ይጠበቃል። ይህን ለማድረግ ገና ምንም አልሰራንም፣ ወደፊት እንሰራለን ብለን እናስባለን። ክቡራትና ክቡራን ተመልካቾቻችን የሸጋ ቆይታ እያደረግን ነው ከዶክተር ሄኖክ ጋር። ዶክተር ሄኖክ እንግዲህ በተለያየ በተለይ ደግሞ በዚህ በሴኩሪቲ ላይ በአርቲፊሻል ኢንቴሊጀንት ላይ እና እንግዲህ የኮምፒውተር መሐንዲስ ነው ወይም ደግሞ ሳይንቲስት ነው እና ከእሱ ጋር ይሄ ሀገር በቀል እውቀቱን እንዲሁም ዘመናዊ እውቀቱን ለማካፈል እዚህ ስቱዲዮ ድረስ መጥቶ ይህንን ጊዜ ሰጥቶ ስላደረገልን በእውነት ይህን ምክር ይህንን ጥቆማና አመላካች የሆኑ ሀሳቦችን ለእኛም ለባለድርሻ አካላቱም ስላቀርበልን በእጅጉ እናመሰግናለን። ዶክተር እኛን አክብረህ እዚህ ድረስ በመምጣትና ይህንን ስለሰጠህን በእውነት በአድማጭና በተመልካቾቻችን ስም እጅግ አድርገን እናመሰግናለን። እናመሰግናለን ዶክተር ሄኖክ። ሌላም ጊዜ መጥተህ ደግሞ እነዚህ ህጻናት ላይ የአቅም ግንባታ ስልጠናዎች ስንሰጥ እንደምትረዳን ተስፋ እናደርጋለን። ክቡራትና ክቡራን ተመልካቾቻችን የዛሬው መሰናዶ ይህን ይመስል ነበረ። እንግዲህ ክቡራን ተመልካቾቻችን ሀሳብ፣ አስተያየት ካላችሁ ታች በሚሄደው አድራሻዎቻችን ማግኘት የምትችሉ ይሆናል። እንዲሁም ደግሞ ልዩ ተሰጥኦ ያላችሁ ይህን የምትከታተሉ በሳይንስም በቴክኖሎጂም በስራ ፈጠራም ያላችሁ ሸጋ ጨዋታ ዓላማው ይሄንና እዚህ በመምጣት በመመዝገብ ሀሳባችሁን እንዲሁ ቅድም ዶክተር እንዳለው ሰጥተን መሄድ በቃ አስረክበን መሄድ ስንመጣ ሁላችንም ፈጣሪም እግዚአብሔርም የሰጠን ጸጋ አለ። ያንን ጸጋ ለትውልድ አሻግረን እንድናልፍ ይሁን። ይህ የሸጋ ጨዋታ መልእክት ነው። የዛሬው ቆይታ ይህንን ይመስል ነበረ። ይህን መሰናዶ በማቅረብና በማዘጋጀት ሳሙኤል ገረመው ከእናንተ ጋር ቆይታ አረኩ። በሌላ ጊዜ እስክንገናኝ ሸጋ ቆይታ